سلام سلام كبران تملكاتو تشاتشن كورميا ميديا نيتورك زينا يجيلا تشكر بيالو زغباو تشونو دنا انتبا مدرس ني صوفيا كرنيا براتشن قويو منغست با ايتيوبيا يا شاقبه لمطاو ينورو ودنت مفتيليا بجلت يغبال سيلو يتلايو يبرسف فلو يطيقو ينورو ودنتو بتلي زقتانيا ينورو درجا باللاچو سوش لا يبلط فتنا مهونون كورميا ميديا نيتورك يانغاغراچو يتلايو كتموش نواريوش تناغروال بتلي بقربو كتدرغاو ينداج واغا چماري غار تيايزو لهزب اغلغلوت بميساتو تشكركاريوچ اديس تاريف تگباراوي مدرغو حزبو يبلط انداس چنقاو گلصوال بغودايو لي تچماري زگبالن يا إثيوبيا أديسو أمت ولت شاسرة سبات مدباتون تكتلو كاغروستنا كوجي يميغا بوشاكتوش كفتانيا يواغاج ماريا سايتوال عندهم بزواجو منغستاوي أغلقلوتوشم بتاليا يومتانوش واغاج ماري ترغو باتشوال لابنتم بهلوم يميغا مرتوش بهزب ترانسپورت بهوها به إلكتريك به تيليكوم به نداج به پاسپورت به منجافك آد موجعنا الدسات به تشكر كاري مرمرا بسوستانيا وغن انشورانس عندهم ليلو تشاغل غلوتوش لاي تاج أماري السيتنا تاكس تاريفوش بكفتانيا متن جمماريوش تدرغوال النزي هلو جمماريوش بازيگوش لاي كفتانيا جانا يفت ارو مهونون اروميا ميدياني توركيا نغا غراتشو يتلايو كتموش نواريوش تناغروال كفنفني كتماس تايتاچوني ستون عندي بي سباستر داري يمي كفلاتشو دموز كمغب جي يال فلاتشو عالم هونون نيغلزوت يابيت كراي يوها يالكتريك يسل كي ترانسپورت يالجوج تمر سبيتنا يمسا سلوت كفياوش انداس جنقواتشو يغلط اوتيسو يمي كفلاتشو دموز وراهو يوش انقوال لشفن اللاتشو نجال تالتان اقروال مكاكلن يا ينورو درجا نبرن يميلوس ليلان يو فنفني كتامانواري اهو اللي بنورو دنتو مكنات بيت سبوتشين انقوام باقبابو ماسترادر تسنو نجاليلالو من قست بغباوك المسرات ينورو دنتون يمي اقاللو تاقبارات لي بفتنات مستمارات ينور بطاليا ሉት አስተያየት ሰጪ ይካል ሆነ ችግሩ ከፍቶ በርካታ ዜጎች የማይወጡበት ድህነት ውስጥ ሊከታቸው ይችላል ብሏል ከአዳማ ከተማ ያነጋገርናቸው አስተያየት ሰጫችን ደግሞ ተቀጥረው የሚሰሩት በመንግስት መስሪያ ቤት መሆኑን ገልጸው መንግስት ጨምር ያለው ደሞዝ ጭማሪ ተግባራዊ ቢደረግ እንኳ ከኑሮ ውድነቱ አንጻር ትርጉም የለሽ እንደሆነ ነው የገለጹት በተለይም የምግብ ነክ ነገሮች ላይ ያለው የዋጋ ንረት ከቀን ወደ ቀን እየጨመረ ነው ያሉት አስተያየት ሰጪ መንግስት የዜጎች ኑሮ ጉዳይ በእጅግ ሊያሳስበውና ዘላቂ መፍትሄ ሊያበጅልን ይገባል ብሏል የጅማ ከተማ ነዋሪ የሆኑና በመምህርነት የመንግስት ትምህርት ቤት ተቀጥረው የሚሰሩ አስተያየት ሰጫችን ደግሞ በተለይ በመንግስት አገልግሎቶች ላይ የተደረገው ጭማሪዎች ከአቅማቸው በላይ መሆኑን ይናገራሉ ከቤት ክራይና ሌሎች ወጪዎች ጋር ተደማምሮ እንደኔ በተለይ ዝቅተኛ ኑሮ ደረጃ ያላቸው ሰዎች የከፋ ድህነት ውስጥ ከተቶናል ይላሉ እናም መንግስት በፍጥነት መረጋጋትን መፍጠር አለበትም ብሏል የፖለቲካ ፓርቲዎች በመርጫ ቦርድ የጊዜያዊ ዕውቅና ለማግኘት ሲከፍሉ የነበረው 100 ብር ወደ 15000 ብር ከፍ ተደረገ። የፖለቲካ ፓርቲዎች የጊዜያዊ ሙሉ ዕውቅና ለማግኘት የፖለቲካ ፓርቲዎች የጊዜያዊና ሙሉ ዕውቅና ለማግኘት የሚጠበቅባቸውን ክፍያ መሻሻሉን መርጫ ቦርድ አስታወቀ። ለጊዜያዊ ዕውቅና 15000 ለሙሉ ዕውቅና 30000 ነው ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ጥቅምት 12 ቀን ባወጣው መግለጫ ለሀገር አቀፍና ለክልላዊ ፖለቲካ ፓርቲ የጊዜያዊ ሰርተፍኬት ለማግኘት 100 ብር ብቻ ያስከፍል እንደነበር አውስቶ ከጥቅምት 11 ቀን 2017 በኋላ ግን ክፍያው 15000 ብር መሆኑን አስታውቋል። በተመሳሳይ ሀገር አቀፍና የክልላዊ የፖለቲካ ፓርቲዎች ሙሉ ዕውቅና ለማግኘት እስከ ትላንት ጥቅምት 11 ቀን 2017 ይከፍሉ የነበረው 200 ብር ብቻ መሆኑን አስታውሶ ከዚህ በኋላ ግን ክፍያው 30000 ብር ነው ሲል አስታውቋል። የተመዘገቡ ፖለቲካ ፓርቲዎች መሰረታዊ ሰነዶቻቸውን በጉባኤ አሻሽለው ሲያቀርቡ 30 ብር አገልግሎት ክፍያ ሲያስከፍል እንደነበር ጠቁሞ ከዚህ በኋላ ግን ሰነዶቹን ያሻሻለ ፓርቲ 5000 እንደሚከፍል ወስኛለው ሲል ገልጿል። ምርጫ ቦርድ ክፍያውን ያሻሻልኩት የፖለቲካ ፓርቲዎች የመዝገባና የሰነድ ማሻሻያ አገልግሎት ክፍያ መጠኑ በቦርዱ እንዲወሰን በአዋጅ ስልጣን ስለተሰጠኝ ነው ብሏል። በተመሳሳይ ብሔራዊ ምርጫ ቦርድ በ11 የፖለቲካ ፓርቲዎች ላይ የእግድ ውሳኔ ማሳለፉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በጠቅላላ ጉባኤ በኦዲትና በሴት አባላት አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተያያዘ 11 የፖለቲካ ፓርቲዎች ማገዱን ዛሬ ጥቅምት 12 ቀን 2017 ባወጣው የእግድ ደብዳቤ አስታውቋል። የእግድ ውሳኔ ከተሰጣቸው ፓርቲዎች መካከል የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ንቅናቄ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ
የጂኤዲኦ ህዝብ ዲሞክራሲያዊ ድርጅት የሐራሪ ዲሞክራሲያዊ ድርጅት የገዳ ሰርዓት ለኦሮሞ ነጻነት ፓርቲ አዲስ ትውልድ ፓርቲ ይገኙበታል። ፓርቲዎቹ ላይ የተሰጠው የግድ ውሳኔ ቦርዱ የተለየ ውሳኔ እስከሚሰጥ ድረስ ለጊዜያዊ ፓርቲዎችን ከማናቸውም ህጋዊ እንቅስቃሴ ታቅቦ እንዲቆዩ የሚያደርግ ነው ተብሏል። ቦርዱ በደብዳቤው ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እንዳስታወቀው የሰጠውን የግድ ውሳኔ እስከሚያነሳ ድረስ በማናቸውም የጋራ ምክር ቤት በሚያዘጋጃቸው ጉባኤዎች ላይ ሊገኙ እንዲሁም ሊመርጡም ሊመረጡም ወይም በተለያየ ኮሚቴ አባላት ሊያገለግሉ አይችሉም ብሏል። የጋራ ምክር ቤቱ የግድ ውሳኔ ተላለፈባቸው ፓርቲዎች ከማናቸውም የምክር ቤቱ ስራዎችም ሆነ እንቅስቃሴዎች እንዳይካፈሉ ተገቢውን ሁሉ እንዲያደርግ ቦርዱ በደብዳቤው አሳስቧል። በሌላ ዜና በትግራይ ክልል ከጦርነት አስቀድሞ ለተሰጡ ብድሮች ፖለቲካዊ መፍትሄ እንዲሰጥ የሚጠይቅ የፍርማ ማሰባሰብ የተካሄደ መሆኑ ተነገረ። በትግራይ ክልል ከተካሄደው ጦርነት በፊት ለንግዱ ማህበረሰብ ተሰጥቶ መመለስ ያልቻሉ ብድሮችና ወለዱን በተመለከተ የፌደራል መንግስት ፖለቲካዊ መፍትሄ እንዲሰጥ የሚጠይቁ የፍርማ ማሰባሰብ በክልሉ ባሉ 52 ከተሞች እየተካሄደ መሆኑ ነው የተገለጸው። አርብ የተጀመረው የፍርማ ማሰባሰብ ዛሬ ተጠናቆ ወደ ክልሉ ማዕከል ይላካል ተብሎ እንደሚጠበቅ የትግራይ ክልል የንግድና ዘርፍ ማህበራት ምክር ቤት ገልጿል። ጥቅምት 2013 በትግራይ ከተቀሰቀሰው ጦርነት አስቀድሞ በክልሉ የፋይናንስ ተቋማት ተሰጥቶ የነበረው ብድር 31 ቢሊዮን ብር እንደነበር ምክር ቤቱ አመላክቷል። ይህ ብድር ወለዱን ጨምሮ በአሁኑ ወቅት 70 ቢሊዮን ብር ገደማ መድረሱን ምክር ቤቱ ጠቁሟል። በትግራይ ክልል ከተሞች በሚገኙ የንግድና ዘርፍ ማህበራትና ዘርፍ ማህበራት ምክር ቤቶች አማካኝነት እየተካሄደ ያለው የፍርማ ማሰባሰብ የፌደራል መንግስት ወለዱን እስኪሰርዝና ለተሰጡ ብድሮች ጦርነቱ እስካስከተለው ጉዳት መጠን ተመጣጣኝ መፍትሄ እንዲሰጥ የሚጠይቅ ነው። በወላይታ ዞን የመምህራን ደሞዝ በአግባቡ ባለመከፈሉ ምክንያት የመማር ማስተማር ሂደቱ እንደተስተጓጎለ መቀጠሉን የክልሉ ምንጮች ገለጹ። በዞኑ ከመምህራን ደሞዝ ክፍያ ጋር በተያያዘ የ2016 የመማር ማስተማር ስራ እንዳስተጓጎለ ነው አመቱ ያለቀው ብሏል። የመምህራኑ ጥያቄ አሁንም መፍትሄ ባለማግኘቱ ችግሩ ወደ 2017 መሻገሩ ነው የተነገረው። በወላይታ ዞን ካለፉት 2 ዓመታት ወዲህ የመምህራንም ሆነ የሌሎች መንግስት ሰራተኞች ደሞዝ በወቅቱ እንደማይከፈል አስተያየት ሰጪዎቹ ተናግረዋል። ዘግይቶ ቢከፈልም ደሞዛቸው ከ20 እስከ 50 በመቶ ብቻ እየተሰላ እንደሚያገኙ ነው የሚናገሩት። በመጨረሻ ዜና 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጠቅላላ ጉባኤ ዛሬ በፍንፍኔ ስካይላይት ሆቴል ተካሄደ። በጉባኤው የካፍ ፕሬዝዳንት ፓትሪስ ሞትሴፔ እና የካፍ ስራ አስፈጻሚ ኮሚቴ አባላት፣ የዓለም አቀፉ የእግር ኳስ ማህበር ወይም ፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ እና የፊፋ ዋና ጸሐፊ ማቲያስ ግራፊስትሮም፣ የካፍ አባላት ሀገራት እና ኳስ ፌዴሬሽን እና የቀጠናው እግር ኳስ ማህበራት ፕሬዝዳንትም እንዲሁ ሌሎች የስፖርቱ ባለድርሻ አካላት ተሳትፈዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።